ከተጀመረው ለተኛ ሳምንቱን ያዘው ኦሮ ፍሬሽ ልዩ ገበያ ለሸማችም ሆነ ለአምራቾች የተለየ ድል በመፍጠር የዋጋ ንረቱን እያረጋጋ መሆኑን ተገለጸ። ሳርቤት ፑሽኪን አደባባይ የሚገኘው የኦሮ ፍሬሽ ገበያ ላይ ባደረግነው ቅኝት ከፍተኛ የዋጋ ቅናሽ መኖሩና የቀረቡት ምርቶችም ከአርሶ አደሩ ማሳ ቀጥታ የቀረቡ መሆናቸውን መታዘብ ችለናል። ዋልታ ያነጋገራቸው ሸማቾች ልዩ ገበያው እፎይታን እንዳስገኘላቸው ተናግረዋል። ሰፊ የዋጋ ቅናሽ መኖሩንም ገልጸዋል። በጣም ተመጣጣኝ ነው። ዋጋውም ጥራቱም ቆንጆ ነው። እግዚአብሔር ይመስገን ለኛ በአቅራቢያችን መገኘቱ ቆንጆ ነው። በጣም በዚህ ወቅት ወሳኝ ሰዓት ነው የመጣልን እንደዚህ አይነት እድል ቆንጆ ነው። እግዚአብሔር ይመስገን። የገዛሁት እዚህ ጋር የግራዋ ማር ነበረ። በተጨማሪ ደግሞ ሽንኩርትም፣ የቤት አስቤዛዎች፣ ድንችም፣ ካቤጅም እንደዚሁም ካሮት ገዝተናል። የዋጋ ልዩነቱ እንግዲህ ኖርማል ሌላ ቦታ ከምናገኘው ዋጋ ትንሽ ዋጋው ወረድ ያለ ነው። እዚህ ያገኘ ነው ማለት ነው። እዚህ ያለው ጥሩ ነገር ምንድን ነው? ሁሉንም ነገር በአንድ ቦታ ማግኘታችን ነው። አትክልት ተራ ብትሄድ አትክልት ብቻ ነው የምታገኘው። እዚህ ስትመጣ ግን ጥራጥሬውም፣ ፍራፍሬውም፣ ማሩም ሁሉም ነገር አንድ ላይ በአንድ ቦታ ነው ያለው። በኦሮሚያ ህብረት ስራ ማህበራት ስር የሚንቀሳቀሱ ከተለያዩ የክልል ዞኖች የተውጣጡ ማህበራት በኦሮ ፍሬሽ ገበያ በሰፊው በመሳተፍ ምርቶችን እያቀረቡ ይገኛሉ። ማህበራቱ እንደገለጹት ከሆነ የኦሮ ፍሬሽ ልዩ ገበያ የገበያ ትስስር በመፍጠር ከፍተኛ እድል እየፈጠረላቸው ነው። በግለሰብ የሚጠቀም ሸማች ጋር ተገናኝተን አናውቅም። ሱቆች አለን። በእርግጥ ሱቆች ላይ በጅምላም በግለሰብ ደረጃም እንሰጣለን። ግን ሰፊ እንደዚህ እንደሚታዩት በሰፊ ማህበረሰቡ አይጠቀምም። አሁን ያለነው ነገር ከጠዋት ጀምረንም ባለፈው ሳምንትም ከዚህ የባሰ ብዙ ሰው ነበረ እዚህ ጋር ተጠቃሚ ማለት ነው። አሁንም እንደምታዩት ብዙ ሰው ነው እዚህ ጋር ያሉት። እንደዚህ ነው ተጠቃሚ፣ ግለሰብ ይደርሳል። አንድ ዋጋም ተመጣጣኝ ነው። ባለው ኮንቴክስት አሪፍ ነገር ያቀረብ ነው እና ደግሞ እኛ የምናቀርበው አታክልትም ፍሬሽ ነው። እንደተለቀመ ቀጥታ ነው ያመጣን። ቀጥታ ደግሞ ከተጠቃሚ ጋር ልንገናኝም ተችለዋል። ለገዢው ህብረተሰብ ተመጣጣኝ በሆነ ዋጋ በአካባቢያቸው እንዲመፈጠሩ በጣም ጥሩ ነው። ሊቀጥልበት ይገባል እላለሁ። ይህን ያደረጉ አካላት ህብረት ስራ አደራጅ የኦሮሚያም ሆነ ሌላው አካላትም ኦሮ ፍሬሽም በርትተው እንዲቀጥሉበት፣ ሁለተኛ ደግሞ ከዚህ የበለጠ የአርሶ አደሩ ምርት አምጥተን በየሳምንቱ እንዲህ በቀጣይነት እንድንሸጥ ያደርገናል እና ለአርሶ አደሩም ገበያን ይፈጥራል። ለተጠቃሚው ደግሞ በተመጣጣኝ ዋጋ በአካባቢያቸው የፈለጉትን ነገር እንዲያገኙ ጥራት ያለውን ምርት እንዲያገኙ ያደርጋል። ቀጥታ ከገበሬ የሰበሰብነውን ከአባላት የሰበሰብነውን ምርት ነው ያመጣ ነው። በዋጋም በጥራትም ከየትኛውም የተሻለ ነው። በጣም ተመጣጣኝ ዋጋ ነው። ኳሊቲ ያለው ምርጥ ነው። አንድ እንዲች አንድ መኪና ነው ያመጣ ነው። እየጨረስን ነው። ወይዘሮ መሰረት አሰፋ የኦሮሚያ ህብረት ስራ ማስፋፊያ ኤጀንሲ ኃላፊ ናቸው። የኦሮ ፍሬሽ ገበያ ዓላማ ጠላቶች ኢትዮጵያ ላይ የከፈቱትን የኢኮኖሚ ጦርነት ለመቀልበስ መሆኑን በማሳወቅ አመርቂ ውጤት እየተገኘበት ነው ብለዋል። በሸማቹም በተጠቃሚውም ጥሩ ነገር ነው ያለው። ሸማቾችም ሲያመሰግኑ አይቻለው። አርሶ አደሩ ከኦሮሚያ የመጣ አርሶ አደር በዚህ ዋጋ የእኛን ችግር አውቆ በተለይ በኢኮኖሚም የተከፈተብን ጦርነት አለ። ይህ ጦርነት ባለበት እንዲመደረጉ በጣም እናቶች ሲመርቁ አይቻለሁ። የገበያ ንረቱን ለማረጋጋት የተፈጠረውን ልዩ የኦሮ ፍሬሽ ገበያን ተከትሎ ሌሎች የገበያ አሻጥሮች ሁኔታውን ለመፈታተን እየሞከሩ ነው ያሉት ወይዘሮ መሰረት ይህን እያደረጉ ካሉት አካላት ህብረተሰቡ እንዲጠነቀቅ አሳስበዋል። እነዚህን ዩኒዮኖች ወይም አምራቾቹን ከገበያ ለማስወጣት አርቲፊሻል ቀጣይነት የሌለው ገበያ ውጣ ውረድ ይሰራሉ። እነዚህ ከስራው እንዲወጡ አውቀው ዝቅ የማድረግ አለ አንዳንዱ ላይ። እዛ ሲገዙ ደግሞ አውቀ አርቲፊሻል ፕራይስ ከፍ የማድረግ ነገር አለ። ይሄን ጨዋታ ተጠቃሚውም ማወቅ አለበት፣ አርሶ አደሩም ማወቅ አለበት። ቀጣይነት ያለው ገበያ የት ቢሸጥ ነው፣ እንዴት ቢሸጥ ነው የሚለውን ሁለቱ መገናኘት አለባቸው። ሁለቱን የሚያገናኝ ደግሞ ተጠቃሚውንና አምራቹን የሚያገናኝ የህብረት ስራ ዩኒየን ነው ብዬ አስባለሁ። ኦሮ ፍሬሽ ገበያ ለጊዜው በተጀመረበት 3 ቦታዎች ከፍተኛ የሸማቾች ቁጥር እያስተናገደ ይገኛል። ሸማቾችና አምራች ማህበራቱ ገበያው እንዲስፋፋና ዘላቂ እንዲሆን ጠይቀዋል። በኢትዮጵያ ላይ ከተደቀነው ሁለገብ ጦርነት ውስጥ የኢኮኖሚ ጦርነት አንዱ ሲሆን በተለያዩ ዘዴዎች ለመቀልበስ የተተገበሩ ስራዎች ውጤት እያስገኙ መሆናቸው ተስተውሏል።